ስለዚህ ወይ ከንትን ይቋልን ወርክ ስታንዳርድ ዋልን ኮንፊግሬሽን ከዛንተ ከቀጣው አናሊሲስ ምን ይቻላል ስለዚህ ኒው ከሆነ ፕሮጀክት የሚላል ኦኬ ኒው ብላችሁ ፕሮጀክት የሚለው ምን ታረጋለች ዋ ኦኬ ስለዚህ ኔም ፕሮጀክት ነው የሚለው ለኔቶኩን አሁን የፈጠነው ይሄን ይላችኋል ያውን የፈጠነው ነው ወደ ሴክሽን እና ፕሮጀክት ሁለቱም አናላጅ ማለት ለዚህ አዘ ፕሮጀክት አጥራ አንተ ካለ መንገድ ይመጣል አናላጅ ማለት ነው ቦይ ፕሮጀክት ዛና ሴክሽን ባይ ሴክሽን ደግሞ አናላጅ ማለት ነው ቻፋ ዶክመንት ኪሎሜትር ነው ይገኛል ዳኒ ይችላል ይሄ የትኛው ነው ለምን ፕሮጀክት ይሰጣው እንደው እንደና አናላጅ ማለት ነው by project not by section and then we found the project in the middle start table machine okay project me jamra machine okay that me program jamra this is while studying na life on let's take the three three summary screen no generation and output ጀንደር ለዚህ ይሄን ማስገባታችሁ ማረጋግጥ ይህ ጀነራል ዴታ ሰባ ሮቶ ፕሮቶ ዴታ አይደል ስታርቲንግ ፕሮግራም ዴታ ነው እና ስታርቲንግ ዴታ ነው